ታውቃለህ? መንግስት መንግስት ምን ነው ጓደኛዬ? መንግስቱ የፓሻ ተኩረሽነት ከማ ማሳፕለ ኩረሽነት የት ነው ያለው? አሁን ሆስፒታል ሆስፒታል ያለው መንግስቱ ውሃ አለ በእጅ ዋስታ ይስካለ ውሃ ይሁን ዘይት ይሁን ደስ ያለ ነገር ያዝ። አንድ ቃል አውጣለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም ይሄንን ዘይት ፈውሻለሁ። አሜን። ይሄንን ዘይት ፈውሻለሁ። አሜን። ይሄንን ዘይት ፈውሻለሁ። አሜን። ይሄንን ዘይት ፈውሻለሁ። አሜን። የሰባት ዓመት መርገም ሁሉ ይሰበር። አሜን። በኢየሱስ ይሄን ስጠው ለሱ ፈውስ። አሜን። ክብር። አሜን። ሰላም። አሜን። ከዚህ በኋላ ጨለማ ከቤታችሁ ላይ ይነሳ። አሜን። መልካም ነውለት። አሜን። ማላ ሮጄ ናተ ከማ ማሳፕላ ኮረጄ ናተ ከማ ማሳፕላ ማክስ ተው ሲደስ ተጋብለ ወና ቡኩላ አይ ወና ቡኩ አንደ ይቁም እስቲ። ከዚህ በኋላ ለጌታ መሆን ይፈልጋሉ? አዎ። ሙሉ በሙሉ ሙሉ በሙሉ ወስናለ? ወስኛለሁ። ወስናለ? ወስኛለሁ። ዛሬ ስሞቅ አለ ምን ነበር? ራስን ካድ ነው። ራስን ካድ ቅማቱ ይመጣል ነው። አዎ። ሶ እንዳሰማ ነው። አዎ። እኔ ከአንተ ጋር ይሆናለሁ። አዎ። ከዛም በፊት ራሱ ከአገሬ ስመጣ ከጎንደር ስለዚህ ኮንፈረንስ ሰዎች ሐዋርያው እስራኤል ዳንሳ ይመጣል ያልኩ ስመጣ እነሱ አንዳንዴ ሲያሾፉብኝ እናንተ ባትመጡ እኔ ራሴ ተቀብቼ እመጣለሁ ታያላችሁ ይያልኩ ነው የመጣሁት። የት ነው አገሬ አንተ? ጎንደር። ጎንደር ከማገር ነው የመጣው? አቤት። ከማገር መጣ? ከልጄ ከጓደኛዬ ከልጅ ጋር። አዎ። ዛሬ አንተም ትቀበላለ? አሜን። ልጅም ትቀበላለች? አሜን። ልጅ ሳራ? አቤት። ማን ነው ስምሽ? ሳራ። ሄበር ሄበርልታ ጥጣባሽ ወጣ ለማድነው ከፍ ማረከብረ የምታከብረ ተደረት በመሸላለም ማቃት ለቆም ነገ ስንታረፈ ፎያ ወዳን ተሲጠጋ አመለጠ ባንተ ጉልበት ከጠላት ፈንጋት ያከበሩህ ታከብራለህ የሚወዱህ ትወዳለህ ፈተው ለሚሹ ትገኛለህ እግዚአብሔር አምላክ እንደ ቃልህ። ሳራ እንዴት ነሽ? ደህና። ምን ሞት ፈልጋለሽ? ነቢይ። ነቢይ ሞት ፈልጋለሽ? አዎ። በጌታ በኢየሱስም ከዛሬ ቀን ጀምሮ ትልቅ ቅባት ባንቺ ላይ ይመጣል። አሜን። እኔ ጸልያለሁ ገና ማለት ነው በእናንተ ቤት ውስጥ ማለት ነው አንቺ ብቻ አይደለሽም። አሃ። እኔ ምልሴ እንዲህ ብለሽ በጎንደር ከተማ ያላችሁ ሰዎች ስሙኝ። በጎንደር ከተማ ያላችሁ ሰዎች ስሙኝ። እኔ ከዚህ በኋላ የቤተክርስቲያን ሽማግሌ ሆኜ አልቀመጥም። መጋቢ ሆኜ አልቀመጥም። ገና ብዙ ቦታ እየዞርኩ ቸርች ፕላን አደርጋለሁ። ከዛሬ ጀምሮ ትልቅ ጸጋ ይመጣል። እናንተ የምታውቁኝ ሰው እኔ አይደለሁም። የትናንትናው ደሳለኝ ተቀየረ። ማነው ስሙ? ደሳለኝ አለ። ታ ጨጨባ ሰው ለጌታ ራሱን ከእግር በታች አዋርዳለሁ። በጊዜ ከፍ የሚያደርግ እናንተ ማነው? እናንተ አምላኬ ተባረክ ተወደድ ይህም ላንተ ትንሽ ነው እኔ ያለኝ እሰጥህ ዝም የማያሰኝ ብዙ ምክንያት አለ እንዳመሰግን የሚጎተጉተኝ ዝም የማያሰኝ ብዙ ምክንያት አለ እንዳመሰግን የሚጎተጉተኝ
መከባቱ አውጃል ለጠላት መከባቱ መከባቱ አውጃል ለተሳሽ በበጉ ፊት ቆማለሁ የድል ዜማ አዜማለሁ በሕዝቡ ፊት ራሴን በዘይት ቀብቶኛል ላከብረው ዘንድ ይገባኛል የታለ እልልታ ጭብጨባ የታለ እልልታ ጭብጨባ የሚገባ እዳችንን ለአዳና ነፍሳችን በሰማይ በምድር ምስጋና እሱ አምላካችን ነውና ጨለማ ሃሌሉያ ጌታ መልካም ነው አለኝ ጌታ እንዲህ አለ ልጄ ሆይ በክብር አኖራለሁ አሜን መልካም አድርጋለሁ አሜን ነገር ያድስ ይሆናል አሜን ለአራታችሁም ልዩ ብራንስ ይበራና ማየው አሜን እናንተ ስንት ናችሁ ፋሚሊ አራት አራት ናችሁ አይደለም በአራታችሁ ላይ ልዩ ብራንስ በርቶ ነው ማየው አሜን ያለ ጊዜው ማለት ነው ባለቤት አልጋ ላይ ሽባ አድርጎ ሊያስቀምጥ ይስ ከዚህ መርስ ይዞ ነው ማየው እነት አንተ እዚህ ቦታ ያለ አንተ ከዚህ ከተማ ሳትሄድ ሰላም ሙሉ ይመለሳል አሜን ያውል ነገም አይደለም በኋላም አይደለም ቆይቶም አይደለም ያውል 1 2 3 ከዛሬ ቀን ጀምሮ ዘርጋጅል የምወድሽ የምወድሽ ባለቤቴ እናቴና ባለቤቴ እንትና እውነት ነው እሱ አማርኛ yes እናቴም ናት ባለቤቴም ናት ጓደኛዬም ናት እሺ ስሚኝ ማንም ሰው የለኝም እሷ ናት ያለች ስሚኝ ስሚኝ አይሚዬ አይሚዬ ማና ስሙዋ አይሚ እልልታ ጭብጨባ ሰው ለጌታ እግዚአብሔር በሰማይ ተባረክ እግዚአብሔር በምድር ተባረክ ተባረክ የሚመስለው የለም ባረከ ከፍበል ዘላለ እግዚአብሔር በሰማይ ተባረከ እግዚአብሔር በምድር ተባረከ ተባረክ የሚመስል የለን ዝፋን ከፍበል ዘላለ ሃሌሉያ ያውል ልጅት ከባድ ነቢ ነው የሚሆነው አሜን ወይኔ እንደው አንተ እሱን ብታመጣ ከቻልክ ወይ አዲስ አበባ ላክልኝ ወይ ደሞ ይዘና ልጅ ባህል ይቀበል ያገለግላል እግዚአብሔር እንዲያለ ሲሳይን አለ አዎ ሲሳይ ሲሳይ ገና ከመወለዱ በሆድ ሳይሰራ መራስ አይመጣ ማለት ነው ሲሳይ ብለህ ጥራው ታዲያ ሲሳይ ነው ስሙ ሲሳይ ነው ሲሳይ ሲሳይ በሚድር ላይ ታላቅ ነቢ ሆኖ ይነሳል አሜን አሜን ታምቢ ታምቢ ወዳለ በጣም የገረመኝ ነገር ቢኖር ማለት ነው እሺ ወስነ እንደመጣ አስበህ እንደመጣ ጸልየህ እንደመጣ እኔም ባለቤቴ ሲጠራ ልጅን ሲጠራ ማለት ነው ምን ይሰማል አንተ እኔ መጀመሪያ ሀቤት ሳልነሳ ትናንትና ሰሙ ገና ስትመጣለህ ሲባል ማለት ነው ተዘጋጁ በተሰዎች ተዘጋጁ ተዘጋጁ ያለችንን ከበባለቤቴ ነው አካውንት ያለውና እኔ ዛሬ አንድ ቃል አወጣለሁ ከዛሬ ቀን ጀምሮ በጌታ በኢየሱስ ስም አንድ በጸጋ ሁለት በፋይናንስ አሜን ሶስት ደሞ ልጆች ሁለት ተባረኩ አሜን ቤቴ መልካም ሆኖ አሜን እንግዲህ ካንተ እንደሰማው ማለት ነው እናትና ባለቤት የሆነች ሃይማኖት አሜን ካሁን በኋላ ደስታችን ሙሉ ይሆናል አሜን አለ ጌታ እንዲህ አለ ድጋሜ አኖራለሁ ሕይወት መልካም አደርጋለሁ ክፋት ባንተ ላይ አይመጣም ልጅ ሆይ መርጫለሁ ከዚህ ቀን ጀምሮ በኢየሱስ ክርስቶስም ሆነልኝ አሜን ቅድም ቃል እንደገባው ማለት ነው የእግዚአብሔር ሰው አስተውሰኝ ወደ ቤቴ እመጣለሁ እኔስ ከመድረስ ሃይሚ የተፈውሳ አሜን ጽድት ብላ አሜን እዛ አገኛታለሁ አሜን አንቺ ትቀበያለሽ ማህተበን ፈታ ቀበሬ ሰበርከው የእዳ ጽበቴ ባንቴ መዘዝከው ጨለማ ይበታ አሜን ነው ይኸውልህ በቅርብ ጊዜ ጌታ ሆይ ተባረክ ብለህ ለምስጋና ትመጣለህ አሜን የቤቴ ጉዳይ ሁሉ አልቆ በክብር ትቆማለህ አሜን እኔ ስላንተ እፈርድልሃለሁ አሜን እኔ ካንተ ጋር ነኝ አሜን በደስታ በክብር ትመለሳለህ አሜን ከጎንደር የመጣ ሰው አለ ሌላ ሰው ከጎንደር እስቲ አንቺ ከጎንደር ነሽ
አንተ ከጎንደር ነህ? ከጎንደር? እሺ አሁን እንደኔ ልጅ ላንተም ለዛ ፎቶ ለሁሉ ጸልያለሁ መልካም ይሁንልህ። አሜን። ካላዩ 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 ስሚ ነው አይደለም? አዎ ቶሎና እልልታ ጭብጨባ ስሙ ለጌታ ባማሬ ጊዜ ለኢየሱስ ምስጋና ቃሉን የሚያደር ደመናም ባላይ ሸለቆይ ለሰው ማይቻል እግዚአብሔር ባማሬ እልልታ ለኢየሱስ ቃሉን የሚያደር ደመናም ባላይ ሸለቆ ለሰው ማይቻል እግዚአብሔር ደመናም ባላይ ሸለቆ ለሰው ማይቻል እግዚአብሔር ባማረ ተነለየ ቃሉን የሚያደር ደመናም ባላይ ሸለቆ ለሰው ማይቻል እግዚአብሔር ይዛለ ሻታ ኮረጀነተ ከማ ማሳፕላ ኮረጀነተ ከ አንደ ብቻ የለሃቻ እልልታ ጭብጨባ ስሙ ለጌታ ክብር አንተ ብቻ አንተ ብቻ የለሃቻ ንገስ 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 አንተ ብቻ አንተ ብቻ የለሃቻ ተመቼ በቲ ተመቼ አባትስ ማለት እንዳንተ ነው ወዳጅስ ማለት እንዳንተ ነው አሳድገኸኛል ከእጁ እየበላው ሰውንኩት ባንተ ነው ይልበረሳም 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 ይህን ተመቸኝ ተመቸ ተመቸ እልልታ አልመለስም ወደዋ የድምፅን ዥንግል በል አልኪዳን ገባው ለራስ አመልካለው ኢየሱስ አልመለስ ወደዋ የድምፅን ዥንግል በል አልኪዳን ገባው ለራስ ጌታ መልካም ነው። ውስጤ በጣም ተጎድቶ ነው ማየው በተለይ በልጅ በኩል አንደኛ ማለት ነው ለብዙ አመት ልጅ ፈልገ ማለት ነው በስንት መከራ ልጅ ከመጣ በኋላ ልጅ አገኘ ብለ ማለት ነው ያ ደስታ ከውስጥ ሳይልቅ ልጅ ሞተብህ። እሺ እውነት ነው። አሁን ታቀለው ውስጥ ማለት ነው እጅግ በጣም ወርቆ ነው ማየው። አንደኛ ከብዙ ልጅ ማለት አይደለ ያው ልጅ መጀመሪያ አይጠገም እንጂ ማለት ነው ለዛ በስንት ጸሎት የመጣ ልጅ ሲሞት እግዚአብሔር እንዲህ አለ ልጅ ሆይ አራት ልጆች እነሰጣለሁ አለ። አሜን አሜን። ክብር እልልታ ጭብጨባ ለጌታ ስም አንድ ጊዜ ቃሉን ሲሰጥ ልዘራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ እኔም ይሄ ገብቶ ተረግፌዋለሁ በኃያላን መሃል ኃይል እግዚአብሔር ነው በኃያላን መሃል እልልታ ስሙና ኃይል እግዚአብሔር ነው ኃይል እግዚአብሔር ነው ኃይል እግዚአብሔር ነው
አሜን። ሲኒበል አራየውነ ሰው ነብይ ሊሆን ነው በልሲ አራየውነ ሰው ነብይ ሊሆን ነው አሜን። የሆነ መስፍን የሚባለው ሰውዬ ነብይ ሊሆን ነው አሜን። ክብር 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 አልዘገየም እኮ ኢየሱስ መጣል ሁሉንም ነገር አዲስ አድርጓል። በቀጠረው ሰዓት በራሱ ጊዜ በሱ ተገሰጸ ሐዘን ትካት። አልዘገየም አልዘገየም እኮ ኢየሱስ ደርሷል ሁሉንም ነገር መልካም አድርጓል። በቀጠረው ሰዓት በራሱ ጊዜ በሱ ተገሰጸ ሐዘን ትካት። እሱ ብዬ እሱ ብዬ የምን ጭንቀት እሱ ብዬ ያለ ስጋት ልቀመጥ እንጂ ትትልዬ ጌታ ብዬ ጌታ ብዬ ያለ ስጋት ልቀመጥ እንጂ ትዘልይ። አልዘገየም አልዘገየም እኮ ኢየሱስ ደርሷል ሁሉንም ነገርን አዲስ አድርጓል። በቀጠረው ሰዓት በራሱ ጊዜ በሱ ተገሰጸ እልልታ ጭብጨባ ሰሙላ። እሱም ብዬ የምን ጭንቀት እሱም ብዬ ያለ ስጋት ልቀመጥ እንጂ ትዘልዩ ጌታ ብዬ ጌታ ብዬ የምን ጭንቀት ጌታ ብዬ ያለ ስጋት ልቀመጥ እንጂ ትዘልዩ ሃሌሉያ። ዛሬ ጠዋት የነበረው ጊዜ አይታችሁ ከሆነ ጌታ ምንድን ነው ያለው? ለብዙ ጊዜ ያሳዘነ ነገር ምንድን ነው? ምንጩን ይፈውሳለሁ ብለዋል። የእግዚአብሔር ሰው ስመኝ፣ አንደኛ ከዛሬ ቀን ጀምሮ አንተ ከኛ ጋር ታገለግላለህ። አሜን። ቅባት በአንተ ላይ በኃይል ይገለጣል። አሜን። እግዚአብሔር ጥንጥቤ እና ተቀበለው እሱ ከዚህ በኋላ ከዛሬ በኋላ እሱ ከአንተ አይለይም። አንድ ላይ እናገለግላለን። ይህም ብቻ አይደለም ይሄን ብቻ ለእግዚአብሔር እንዲያለ በልጆች እኔ ባርካለሁ። አሜን። ወቲ መልካም አድርጋለሁ። አሜን። አንተ አትከደብም። አሜን። ታሪክ እኔ ቀይራለሁ። አሜን። እሺ ብትል አንተ እዚህ ከተማ ላይ እሺ ብትል እንደ ጌታ ቃል ብትወጣ ማለት ነው አንተ ከዚህ ከተማ ትወጣለህ። አሜን። ግን ታገለግላለህ። አሜን። ባዶ ደግሞ አትወጣም። እግዚአብሔር ማን ነው በዚህ ከተማ ላይ መቼም አንተ አንገት አያስደፋም። አሜን። በክብር ነው ይሁንልህ። አሜን። ከዛሬ ጀምሮ ና ልቀባ አንተ እጅ ስጠኝ። በዚህ እጅ የሞተ ይነሳ። ታሪክ ይቀየረ። ነገር ያደዚ ይሆን። ታሪክ ሙተቀየረ ሆነልህ። እግዚአብሔር ሰው ከዛሬ ቀን ጀምሮ በጌታ በኢየሱስም ልዩ ክብር ልዩ ጸጋ በህይወት ይሁን። ቤቴ ሙሉ ይሁን። ሳራ ይድመሽ ይባረክ። ጸጋው ያገኝ። እግዚአብሔር ሰው ባንተ ላይ ቀራውጣለሁ። በቤቴ ተቀራውጣለሁ። ከዚህ በኋላ በቤቴ ሁለት ነገር አይሆንም፣ አንድ ጉዳይ ይሆናል። አጸናውልህ በጌታ በኢየሱስም።